ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው መሰናዷችን በአዲስ አበባ የሚገኙ ባለ 5 ኮከብ ቅንጡ ዘመናዊ የተሟሉ እንዲሁም በሀገር ውስጥና በውጭ ሀገር ዜጎች የሚወደዱ ያላቸውን ክፍያና በርካታ አገልግሎቶችን የሚሰጡ 5 ምርጥ ሆቴሎችን ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግና የደወል ምልክቱን በመጫን ይጀምሩት። ይህ ዳር ቲዩብ ነው። አንደኛ፣ ሸራተን አዲስ ሆቴል በኢትዮጵያ ዘመናዊ ሆቴሎች መሃል በቀዳሚነት ይጠቀሳል። ሸራተን ዓለም አቀፍ የሆቴል ንግድ መጠሪያ ስያሜና ምልክት ነው። ይህ ሆቴል ባለ 5 ኮከብና አንጋፋ ቅንጡ ሆቴል ነው። በኢትዮጵያ ዋና ከተማ አዲስ አበባ ለሚካሄዱ ዓለም አቀፍ ስብሰባዎችና በርካታ ክንውኖች ተመራጭ ሆቴል ነው። የውጭ ሀገራትና የሀገር ውስጥ ዜጎች በቀዳሚነት ይመርጡታል። ሸራተን አዲስ በውስጡ 2 መዋኛ፣ የአዋቂና የህፃናት ገንዳዎች፣ ሬስቶራንቶች፣ ባር፣ ናይት ክለብ፣ ጋዝላይት፣ ነፃ መኪና ማቆሚያና ዋይፋይ፣ ስፓ እንዲሁም ሌሎች አገልግሎቶችን ይሰጣል። ሸራተን ለአንድ ቀን አዳር 40 ሺህ ብር ያስከፍላል። ሁለተኛ፣ ሀያት ሪጀንሲ አዲስ አበባ። ሀያት ሪጀንሲ በቅርቡ ተገንብቶ በላቀ ዘመናዊ ጥራት የአዲስ አበባ ሆቴሎችን በመብለጥ በቀዳሚነት እንዲጠቀስ አድርጎታል። ሀያት ሪጀንሲ ዘመናዊ ሆቴል ሊያሟላ የሚችለውን ነገር አሟልቷል። በመስቀል አደባባይ ወይም በስጢፋኖስ ቤተክርስቲያን አቅራቢያ ይገኛል። በውስጡ ኢንዶር አውትዶር መዋኛ ገንዳዎች፣ ለህፃናት ምቹ ነገሮች ያሉት የተሟላ የውሾች መስተንግዶ፣ 2 ሬስቶራንት፣ 4 ባሮች፣ የቢዝነስ አገልግሎቶች የሆቴሉን ቦታ ቀድሞ ለሚያስይዝ ምቹ ሁኔታን ፈጥሯል። ሀያት ሪጀንሲ ለአንድ ቀን አዳር 26 ሺህ ብር ክፍያን ይጠይቃል። ሶስተኛ፣ ማሪዮት አፓርታማ ሆቴል ኢትዮጵያ። ማሪዮት ሆቴል እጅግ ዘመናዊና ቅንጡ ከሆኑት ሆቴሎች ተርታ ይመደባል። ባለ 5 ኮከብ ነው። በመስቀል አደባባይና ለትራንስፖርት ቅርብ የሆነ ስፍራ ላይ ያረፈ ቅንጡ ሆቴል ነው። በሆቴሉ ውስጥ የስፓ፣ የመኪና ማቆሚያ፣ ምቹ መኝታ ክፍሎች፣ የአካል ብቃት መከወኛ፣ ፍሪ ዋይፋይ፣ ለህፃናት ቲቪ እና ኔትወርኮች፣ መዝናኛዎች፣ ሙሉ ማብሰያ ክፍሎች አሉት። ለአየር መንገድ ቅርብ በመሆኑ በርካታ እንግዶችን ለመቀበል አስችሎታል። ማሪዮት ለአንድ ቀን አዳር 22 ሺህ ብር ያስከፍላል። አራተኛ፣ ስካይላይት ሆቴል አዲስ አበባ። ስካይላይት ሆቴል በኢትዮጵያ አየር መንገድ ባለቤትነት ይተዳደራል። ከቦሌ ዓለም አቀፍ ኤርፖርት አቅራቢያ ይገኛል። የሚሰጣቸው አገልግሎቶች ነፃ ትራንስፖርት፣ ዋይፋይ፣ መዋኛ ገንዳ፣ ጂምና ስፖርት፣ ነፃ የመኪና ማቆሚያ፣ ስፓ ይሰጣል። በውስጡ የተለያዩ ሬስቶራንቶችን ይዟል። በአጠቃላይ ለአንድ ቀን አዳር የሚጠበቅበው ክፍያ 20,351 ብር ብቻ ነው። አምስተኛ፣ ሃይሌ ግራንድ አዲስ አበባ። ሃይሌ ግራንድ አዲስ አበባ ሆቴል ባለ 5 ኮከብ ማዕረግ አለው። በዝነኛው አትሌት ኃይሌ ገብረስላሴ ባለቤትነት ይተዳደራል። የመገናኛ ቅርብ በሆነው ላምበረት ላይ ተገንብቷል። ሃይሌ ግራንድ ሆቴል የመዋኛ ገንዳዎች፣ ከአየር መንገድ ነፃ ማጓጓዣ፣ ባር፣ ስፓ፣ ነፃ የመኪና ማቆሚያ፣ የቢዝነስ አገልግሎቶች፣ ላውንደሪ፣ ሬስቶራንት፣ ምግብና መጠጦች፣ ጽዱና ኤር ኮንዲሽነር የተገጠመላቸው መኝታ ቤቶች እንዲሁም ትራዲሽናል የባህላዊ ሙዚቃ ዝግጅት ማቅረቢያ አዳራሽ አሉት። ሃይሌ ግራንድ አዲስ አበባ ሆቴል ለአንድ ቀን አዳር ነፃ ቁርስና ዋይፋይን በማካተት 16 ሺህ ብር ያስከፍላል። የዛሬውን መሰናዶ በዚህ አበቃን። በቀጣይ በየዕለቱ የሚቀርቡ ማራኪና ወቅታዊ ዝግጅቶች እንዲደርሷችሁ ቻናሉን ሰብስክራይብ በማድረግ ቤተሰቦቻችን ይሁኑ። ሁሌም እንደምንለው በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።